ላይሌዎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት እስከ ዛቲ ሰዓት ወዘወሀበነ እሞ መርሰዮት ሙስና ከጥፋት ከክፋት ከኃጢአት ወደ ጽድቅ ወደ ብርሃን ወደ ድህነት ወደ ሰላም ወደ ጸጋ ወደ ክብር እንድንመለስ እመቤታችን ቅድስት ድንግል እግዝእትነ ማርያምን ምክንያተ ድህነት ተስፋ መድኃኒት አድርጎ የሰጠን የአባቶቻችን የእስራኤል አምላክ ቸሩ ፈጣሪ የቅዱሳን አምላክ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸር ይቅርባይ የባህሪ አምላክ የዘላለም አባት መድኃኒታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አምላክን በድንግልና ጸንሳ ከወለደች ከመቤታችን ከቅድስት ድንግል ማርያም እናቱ ከወደዳቸው ካከበራቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን 10ሩን ወራት 300ውን ቀናት አስፈጽሞ ዛሬ 301ኛ ቀን ላይ እንገኛለን። ሐምሌ 1 ቀን ማለት ነው። እግዚአብሔር አምላክ 10ሩን ወራት ሲያስፈጽመን የቸርነቱን ብዛት የረራየውን የይቅርታውን ስፋት ማስተዋል ይገባል። መስከረም ብለን ቆጥረን ወራ ሰኔን ፈጽመን ወራ ሐምሌ ላይ ደርሰናል። ሐምሌ አባቶቻችን እንደነገሩን የቅጠል ወራት ነው። ቅጠል የሚታይበት ቅጠል የሚወጣበት ወራት ነው። ቅጠል ለጽጌ ለአበባ ምክንያት ነው። ቅጠል ብቻ ሆኖ ከቀረ ግን ጎጂ ነው። ቅጠል አበባ ማውጣት አለበት። አበባ ፍሬ ማፍራት አለበት። ፍሬ ለበረከት መብቃት አለበት። እና እግዚአብሔር በምድር ያሉ ስነ ፍጥረት በሙሉ ለኛ መማሪያ አድርጎ አስቀምጧቸዋል። እያንዳንዱ ስነ ፍጥረት የኛ መማሪያ ነው። እኛና አትክልቶች አነዋወራችን ልዩነቱ እኛ ህያዋን ባሪያ እግዚአብሔር መፈጠራችን በነፍስ ኢማዋቲ መሆናችን ነው እንጂ አትክልትን ነው ምንመስል። በእያንዳንዱ ነገራችን በሙሉ እነሱን ነው ምንመስለው። እና ዛሬም የተነበበውን ወንጌል ስታደምጡ ሁሉ ነገር ለኛ ምሳሌነት የተሰጠ ነውና አንድ ተክል ቅጠል ብቻ ሆኖ ከቀረ ለአይን ከማማር ውጪ አይጠቅምም። የሰው ልጅም ሃይማኖት ብቻ ሆኖ ከቀረ ለሰው አይን ይምሰል እንጂ በእግዚአብሔር ፊት ቁም ነገር የለውም፣ ከገሃነመ መሳትም አይድንም። ስለዚህ ወራ ክረምት በገባበት በዚያ ሰኔ 25 ቀን በመትለው ሀጋይ ክረምት ዘሰራይ ከእግዚእነ 9 ወር በጋ ሲጠናቀቅ፣ በነገራችሁ ላይ በጋ ሁለት አይነት አተርጓጎማለሁ። 3 ወር በጋ አለ፣ 6 ወር በጋ አለ፣ 9 ወር በጋ አለ። ሀጋይ አቆጣጠሩ የተለያየ ነው። ዋናው ዘመነ ሀጋይ የሚባለው ከታይሳስ እስከ መጋቢት ድረስ ያለው ነው። እሱ መደበኛው ዘመነ ሀጋይ የበጋ ወቅት ይባላል። ከዛ ውጪ 6 ወር በጋ ከተባለ ከታይሳስ እስከ ሰኔ ድረስ ይዘልቃል። ዘጠኝ ወር በጋ ከተባለ ከመስከረም ጀምሮ እስከ ሰኔ ይዘልቃል። አመቱ አከፋፈሉ በአራትም በሁለትም ነው። በአራት ሲከፈል ጽጌ አለ ወይም መጸው፣ ወርሃ መጸው አለ፣ ወርሃ ሀጋይ አለ፣ ወርሃ ጸደይ አለ፣ ወርሃ ክረምት አለ። በሁለት ሲከፈል ደግሞ ሀጋይና ክረምት፣ በጋና ክረምት። አምላካችን ስናመሰግነው ምንና ምን እያፈራረቀ ነው? ምን በጋና ክረምትን እንላለን። ስለዚህ ዘጠኙ ወር በጋ ይባላል፣ ስድስቱም በጋ፣ ሶስቱም በጋ። መደበኛው ግን ቅድም እንዳልኳችሁ ከታይሳስ እስከ መጋቢት ድረስ ያለው መደበኛው ዘመነ ሀጋይ በጋ ይባላል። አስሩን አውራህ በቸርነቱ አስፈጽሞ
እዚህ ስላደረሰን በመትለው ሀጋይ ክረምተ ዘሰራይ ከግዚእነ ሀጋይ በጋ ሲጠናቀቅ ክረምት እንዲገባ ስርዓት ነው የሰራ። ወዘረሰ ከጸደይ ለመጸወሰነ ጸደይን ለመጸው ወሰን ያደረክ ይለዋል። በዝንቱ ክረምት በመዋኢሊነ ዘእንበለ ፍሬ እንዘበ ቆጽል ሀሎነ ናሰበቁ አከ ኢይኩን ጉያነ ይላል ደራሲ አባ አርከ ስሉስ። ይሄ ክረምት የኛን ማንነት ይመስላል። ይሄ ክረምት ዝናም ይዘንማል። ዝናም ቃል እግዚአብሔር ነው፣ እኛም ላይ የእግዚአብሔር ቃል ይፈሳል። ይሄ ክረምት ቅጠል አለው፣ እኛም ኦርቶዶክስ ክርስቲያን ተብለን አለን። የዚህ ክረምት ዛፍ መለኪያው ግን መስከረም ሲጠባ ጥቅምት ዳር ሲመጣ ነው። ፍሬ ከተገኘበት ጥሩ፣ ፍሬ ካልተገኘበት ግን መጽሐፍ እንደሚል ዳሃሪታ ለአንድ ዶጥ አስተንታችሁ ከሆነ ፍሬን ያልሰጠች መሬት መጨረሻዋ ምንድነው? በሳፍ መቃጠል ነው። እንዲያውም አባታችን አቡነ ተክለ ሃይማኖት ምን ብለው አስተማሩ ይባላል፣ ጌታዬ ሆይ እባክህን ገንዳ ከመሆን ሰውረኝ። ገንዳ ታውቃላችሁ አይደል? ደህና ዋላችሁ? ገንዳ ታውቃላችሁ? አዎ። ገንዳ ብዙ አይነት ነው። ለጊዜው ግን ከብቶች የሚጠጡበትን ገንዳ አንየው። ገንዳ ጥሩ ዕቃ ነው አይደለም? ደህና ዋላችሁ? ገንዳ ጥሩ ዕቃ ነው አይደለም? ንገሩኝ እንጂ ጥሩ ዕቃ ነው አይደል? ገንዳ ጠቃሚ ዕቃ ነው፣ ጥሩ ዕቃ ነው። እንስሳቱ የሚጠጣውን ነገር ይጠጡበታል፣ የሚበላውን ነገር ይበሉበታል። ይሄ ሁሉ ሲሆን ግን ገንዳ ለራሱ ይጠጣል አይጠጣም? ነገሩኝ፣ ይጠጣል አይጠጣም? አይጠጣም። ኋላ ሲጠጣበት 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 ይኖርና ምን መሆን ይጀምራል? መበሳት፣ መነደር ይጀምራል። ይሄኔ ባለቤቱ ያየዋል፣ ይጠግነዋል። አሁንም ትንሽ ከተጠጣበት በኋላ ዙሮ ይበሳል፣ አሁንም ይጠግነዋል። ከአራት ከአምስት ጥገና በኋላ ግን ሌላ አዲስ ገንዳ ያመጣና ያ ገንዳ ምን ይደረጋል? ይፈለጣል። ተፈልጦ ለምን አገልግሎት ይውላል? ለማገዶ። እንግዲህ የዚህ ዘመን ሰባኪ እግዚአብሔር ይሁነን ማለት ይሄ ነው። አያችሁ፣ ሰባኪ ስል ደግሞ ዝም ለመድረክ ወጥተን ምን ለፈልፈው ብቻ እንዳይመስላችሁ፣ ሰንበት ተማሪ አገልጋይ ነኝ የምትል የምትዘምር እ መጽሐፍ ይላል ቅዱስ ጳውሎስ ለሮም ሰዎች ሲጽፍላቸው ምን አለ? ሮሜ 2:21 ላይ ወፎኑ እንከ ዘኢት ምህር ርእሰከ ዘለባ ኢደት ምህር ይላል። አንተ ሌላውን የምታስተምር ለምንድን ነው ራስህን የማታስተምር? ኢትስርቅ ትብል ለሊከ ትሰርቅ፣ አትስረቁ ትላለህ፣ አንተ ግን ትሰርቃለህ። መድረክ ላይ ወጥተህ ስትዘምር፣ ስነ ጽሁፍ ስታነብ እያስተማርክ ነው፣ ይህን ማወቅ አለብህ። ሰው ስትመክር እያስተማርክ ነው፣ ይህን ማወቅ አለብህ። ሰው ሁሉ ጠጥቶብህ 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 ኋላ ተፈልጠህ እንዳትማገድ። እንግዲህ ገንዳ ማለት አስተምራለሁ የሚል ግን የራሱን ህይወት በትክክል የማይመራ ሰው ነው። እመራለሁ የሚል ራሱን የማይመራ ሰው ነው። አይታችኋል አይደል? በሃይማኖትም በቤተክርስቲያንም በሀገርም ደረጃ ያሉ ሰዎች ታያላችኋል። አስተካክለው ራሳቸውን መምራት የማይችሉ ሰዎች እንመራቸዋለን ብሎ ቁጭ ብሏል። ያውም በጉቦ ተሹሞ ማለት ነው። ሁሌ የምለው ነገር አለኝ። አንድ ሰው መንፈሳዊም ስጋዊም መሪ ከመሆኑ በፊት በግ መጠበቅ አለበት። የፍየል እረኛ መሆን አለበት። ፍየል ሳትጠብቅ ሰው መጠበቅ አትችልም። የቀድሞ አባቶቻችን ምርጥ መሪ የሆኑ ፍየል እረኛ፣ በግ እረኛ ስለነበሩ ያውቁታል። የሰው ጠባይ ውስብስብ ነው፣ የእንስሳት ግን አንድ ነው፣ ግልጥ ነው። እና ገንዳ የኛ ሰውነት ነው። እንደሚጠጣበት መልካም መስለን መድረክ ላይ መልካሙን ነገር እንናገራለን፣ ውስጣችን ግን ሌላ ቆሻሻ ነገር ነው። ጌታችን ፈሪሳውያንን የተለሰነ መቃብር ብሏቸው የለም? መቃብር በውጭ ስታዩት ያምራል አይደል? ውስጡሳ ይከረፋል። የኛ ሰውነት እንደዛ ነው፣ ተከፍቶ የማይታይ ነገር እንደዛ ሆኖ ያ ገንዳ ሲጠጣበት ኖሮ ሲነደል እንደመጠገን የአምላክ ትዕግስቱ ነው።
ያ መልአክ ትግስቱ ነው። የዚህን ዘመን ዘማሪ ነኝ፣ ሰባኪ ነኝ፣ አጥማቂ ነኝ፣ እንደዚህ ነኝ የሚለውን ሰው እንግዲህ ሁሉ ዘማሪ ሁሉ ሰባኪ መጥፎ ነው አለልም፣ ሁሉ አገልጋይ መጥፎ ነው አለልም። ለዚህ ምስክርነት የለኝም። ብዙዎቻችን ግን እንዴት አይነት እንደሆነን ግልጽ ነው። አምላክ ይጠግነናል ይጠግነናል ይጠግነናል፣ በኋላ ግን የፍርድ ቀን ይደርሳል። እንደ መፈለጥ መሞት ነው። ገንዳ ከተፈለጠ በኋላ ገንዳ ይባላል? እንጨት ነው የሚባለው አይደል? ፍላጭ እንጨት። የሰው ልጅ ከሞተ በኋላ ምንድን ነው የሚባለው? አስከሬን። የተፈለጠው እንጨት የግድ ይማገዳል። መማገድ ሲኦል ገሃነመ እሳት መግባት ነው። እግዚአብሔር አምላክ በእውነት መንፈሳዊ መስሎ ኖሮ ገሃነመ እሳት ከመውደቅ እሱ ይሰውረን። በነገራችሁ ላይ ኃጢአተኛ ሆኖ መታየት እኮ ሰው እንዲያዝንልን ያደርጋል እንዲያዝንልን ያደርጋል። እውነተኛ ሰብእናችን ሲገለጥ ያዝንልናል። ከእግዚአብሔርም በታች ሰው ያዝንልናል፣ ይጸልይልን ይሆናል፣ ይራራ ወይ ደግሞ ይሰድበን ይሆናል። አንተ አጭበርባሪ፣ አንተ መጥፎ ብሎ ሲሰድበን ለኛ ይላሉ አይደል? ኃጢአቴን አቀለለልኝ ይባላል አይደል? ሰው ሲሰድበን አትበሳጭ፣ ኃጢአትህን አቀለለልህ ይባላል። ምክንያቱም መሰደብ ጥሩ ነገር ነው፣ መስደብ ነው መጥፎ። ለዚያ ነው እኛ ይህንን ክረምት መምሰል የለብንም። ጌታችንም ሽሽታችሁ በሰንበት በክረምትም እንዳይሆን ጸልዩ ብሎ ነግሮናል። ስለዚህ አሁን እየገባ ያለው ክረምት ምሳሌነቱ ለኛ ህይወት ነውና በክረምት ከሚዘንመው ዝናብ ምድር ጠጥታ እንድትረካ የሰጧትን እንድታበቅል፣ አንዳንዱ ሲያፈራ አንዳንዱ በቅጠልነቱ እንደሚቀር፣ በቅጠልነቱ የቀረው ተፈልጦ እንደሚማገድ፣ ፍሬ ያፈራው ግን ተመስግኖ እንደሚበላ እኛም ፍሬ አፍርተን በማቴዎስ ወንጌል ምዕራፍ 13 ላይ እንደተጠቀሰው ጌታችን ቦ ዘሚት ወቦ ዘስሳ ወቦ ዘሰላሳ ብሏል። አንዳንዱም ስንት አፈራ? 100። አንዳንዱስ 60። አንዳንዱስ 30። ወይ እንደ ፍጹማን ያለ ፍሬ፣ ወይ እንደ ማይከላን ያለ ፍሬ፣ ወይ እንደ ወጣንያን ያለ ፍሬ። ታውቃላችሁ አይደል? እኛ ከፍጹማን ነን አይደለንም? ናችሁ እንዴ? እንዴት ዋላችሁ? ፍጹማን ናችሁ እንዴ? ምንም ነን ካላችሁኝ ጋኔን ሰፍሮባችኋል ማለት ነው። የሆኑትም ራሱ ነን አይሉ። ማይከላን ናችሁ? ወጣኒ ናችሁ? ሞኝ አትሆኑ፣ ወጣኒም አይደላችሁም። የወጣኒነትን ማዕረግ ልናገር፣ ዛሬ የወጣኒ ነገር ይላሉ። ወጣኒ ብሎ ነገር የለም። ገና ከወጣኒነት ማዕረግ አልደረስንም። እራሱ ወጣኒነት ውስጥ ምን አለች? ቅድመ ወጣኒ ምትባላለች፣ የወጣኒ ማዕከላዊ ምትባላለች፣ የወጣኒ ፍጹም ምትባላለች። እሷን ልብ ብላችሁ አስተውሉ። አሁን እኛ ምን የት ቦታ ነው ያለነው? ቅድመ ወጣኒ፣ ገና የጀማሪ ጀማሪ። ክርስትና የጀማሪ ጀማሪ። አንዳንዶቻችን ስለምንቆርብ የተለየ ደረጃ የደረስን ይመስለናል። የተገባ ሆኖ መቅረብ ነው እንጂ መቁረብ ብቻውን እዛ ማድረግ አያደርስም። ንስሐ መግባት ስለለመድን ትልቅ ቅድስና ያለን የሚመስለን ሰዎች አለን። በነገር ላይ መጀመሪያ ላይ ንስሐ ስንገባ እናለቅሳለን፣ በሁለተኛው ጊዜ እንባችን ይቀንሳል። በኋላ ምኑንም እየለመድ ነው እንሄዳለን፣ ንስሐውን እንለማምደውና ከዛ በኋላ ኃጢአት ስንናገር አይጨንቀንም። ንስሐ ሲሰጠን የተሰጠንን ፎርማሊቲ ለማሟላት ብቻ እንሰግዳለን፣ እንጾማለን፣ እንጸልያለን። ይሄ ንስሐ ነው አይደለም? ንስሐ ትርጉሙ ምንድነው? ጸጸት እንዴ? ሳትጸጸት የምትገባው ንስሐ ምኑ ንስሐ ደግሞ? እንዲህ ሲባል ተውት፣ ጸጸት የሌላችሁ ተውት አይደለም። ግን ያን እንድናገኝ አባቶቻችን ሲጸልዩ ጸጸቴን አትንሳኝ ይላሉ። በሉ እስቲ አንድ ጊዜ ኧረ አይሰማም። ጸጸቴን አትንሳኝ። አያችሁ? ጸጸቴን አትንሳኝ። ሊቁ ቅዱስ ዮሐንስ አፈወርቅ የሚለው ነገር አለ አይደለም? አንተ ከእግዚአብሔር ደጅ አትቅር፣ ከእግዚአብሔር ጉባኤ አትለይ። አይ ንስሐ ላልገባ ምን ያደርግልኛል አትበል። ንስሐ ላትገባ ትችላለህ። ኃጢአት ላልተው አትበል፣ ኃጢአትን ላተው ትችላለህ። ቢያንስ ጠዋት ማታ የእግዚአብሔርን ቃል መስማት ኃጢአትን ስትሰራ እንድትሰቀቅና እንድትጸጸት ያደርጋል። ትንሽም ቢሆን ተግሳጹ ማለት ነው። ይሄ በጊዜ ሂደት ከንስሐ ያደርሳልና ይሄ ክረምት ለኛ ህይወት የተሰጠ
ይሄ ክረምት እኛ እንድንማርበት እንድንጠቀምበት የተሰጠ ነው። በዛ ላይ ደግሞ እንደምታውቁት ክረምት ለበረከት አለ፣ ክረምት ለመቅሰፍት አለ። አሁን በቀደም የዘነበው ዝናብ አይታችኋል አይደል? ለበድሜ ዘመናችሁ አይታችሁ ታውቃላችሁ። እኔ ስለ ስራ ጉዳይ ተራራ ላይ ነበርኩና የታችሁን ያክል አይታወቅም። መቼም እንደምታውቁት ተራራ ላይ ስትሆኑ ጎርፍ የማጥቃት አቅሙ አይኖርም። ታች የነበረ ነገር ግን በጣም አስፈሪ ነውና አንድ ትልቅ ሰው ምን አለኝ፣ ጎንደር ላይ ቀይ ሽብር በ1970 ከመጀመሩ በፊት 1969 ላይ ጅምላ ጭፍጨፋ ተደርጎ ነበረ ጎንደር ከተማ ላይ። ነፍሱን ይማርና መላኩ ተፈራ የሚባል ታውቃላችሁ? ደህና ዋላችሁ? አታውቁትም? መላኩ ተፈራ ሻለቃ መላኩ ተፈራ አንድ እግር በርበሬ ምን ቀላቅቷችሁ ሲባል አልሰማችሁ? ለብልቦ ለብልቦ አቃጥሎ ይፍጃችሁ ተብሏል አይደል? መላኩ ተፈራ መቼም አቡነ እንድሪያስ ደጉን አቡነ እንድሪያስን ታስታውሳላችሁ? እናንተ የምታውቋችሁ አቡነ እንድሪያስ ሳይሆን የድሮ ደጉ የሚባሉ አቡነ እንድሪያስ፣ የአሁኑ ሊቁ ይባላሉ። የድሮ ደጉ ይባላሉ። ደጉ ከተባሉ ሽማግሌው፣ የድሮ ሊቁ ከተባሉ የአሁኑ ናቸው። እና ሰውን ሁሉ ሲፈጀው መድረክ ላይ ቆመው እያስተማሩ የቅዱስ ገብርኤል ዕለት መሰለኝ ከመላኩ መቅሰፍት ይሰውራችሁ። እንግዲህ የመላኩ የሚሉት ማንን እንደሆነ ግልጥ ነው። ያኔ የተሰራ ግፍ እና ያ ጭፍጨፋ ያ ግፍ ከመፈጸሙ በፊት ለ14 ተከታታይ ቀናት ከባድ ዝናብ ዘነበ ጎንደር። ከዛ በኋላ እንግዲህ ከ1969 በኋላ ማለት ከ41 ዓመታት በኋላ ለመጀመሪያ ጊዜ ነው እንዲህ አይነት ዝናብ ጎንደር ውስጥ አይቻል አቅም ብሎ ትልቅ ሰው አውርቶኛል። ያኔስ ሁላችንም አልተፈጠርን አልተወለድን አላየንም። ያ ዝናብ መልእክቱ ምንድን ነው? ምልክትነቱ ለምንድን ነው? ያን ያክል የዘነበ ለምንድን ነው? በውኑ እንመራምረዋለን ወይ? የስነ ፍጥረትን ነገር፣ የሰማይን መልክ፣ የደመናትን ጥቁረት እናስተውላለን ወይ? ዝናም ሲመጣ እንኳ ደመናውን አይተን ዝናም መምጣቱን እናውቃለን ወይ? ለምሳሌ አንድ ሽማግሌ ከመዝነቡ ከሰዓታት በፊት ቀና ብለው ደመናውን አይተው ዛሬ ከባድ ነገር አለ አሉ። እንዴት አወቁት? እንዲሁ መደበኛ ሰው ናቸው፣ አውቃቸዋለሁ። በኋላ ለምንድን ነው ብዬ ስላቸው ደመናው ሲረበሽ ነበር አሉ። ይሄንን ማስተዋል የሚችል ልቦና ያለውን ማን ነው? ደመና ግራ ቀኝ ቢል ማን ይደነግጣል? ቀና ብላችሁ ግን አረ እንደው እውነት የዚህን ዘመን ትውልድ ሁለት ችግር ልንገራችሁ እስኪ። ቀና ብላችሁ ሰማይ ታያላችሁ ብዙ ጊዜ? ደህና ዋላችሁ መልሱልኝ እንጂ ታያላችሁ አታዩም? ቀና ብላችሁ ሰማይ መንገድ ላይ ሆናችሁ ሰማይ እንዳታዩ፣ ደግሞ አንዱ ባጃጅ መጥቶ ጠልፎ ነው የሚጥላችሁ። ግን ብቻችሁን ቁጭ ስትሉ እስቲ ሰማይ ሰማዩን እዩት። የቤተክርስቲያንን ጉልላት እዩ እስኪ። ጉልላት ማየት እኮ ግድ ነው። መንገድ ላይ ስትሄዱ ደግሞ መሬት እዩ። መሬት እንግዲህ ሰው ልጅ መሬት እንዲያይ ታዟል፣ ሰማይ እንዲያይ ታዟል። መሬት ማየት ምን አለብኝ? ሟች ነኝ። መሬት አንተው ተገቡ ውስተ መሬት ተብለናል። ሰማይ ማየት ሙቼ አልቀርም እነሳለሁ። አንድም አባቴ ተፈጥሮዬ ሰማያዊ ነው፣ አባቴ እግዚአብሔር ሰማያዊ ነው፣ ተፈጥሮዬ ለሰማያዊ ክብር ነው ማለት ነው። ሰማይም እናያለን። የዚህ ዘመን ሰው ደረቱን ገልብጦ መሄድ ብቻ ነው። እናስተውል፣ ስነ ፍጥረቱን እንየው እስኪ፣ እንመራመረው፣ እናስተውለው። ብዙ ነገር ይነግረናል። እና ይሄ ክረምት በእውነት ስንቅ የምንይዝበት የጠጣን አንደኛ የምንጠጣበት ችግር እኮ ነው። አንዳንድ ቦታ አይታችሁ ከሆነ ድንኳን ይጣልበታል። ክረምቱን በሙሉ ድንኳን ከተጣለበት መሬቱ ምን አያገኝም? ዝናም አያገኝም። ድንኳን ማለት እኛ ራሳችን ላይ የእግዚአብሔር ቃል እንዳይደርሰን የምንጋርደው ነው። አንዳንዱ ደግሞ ጠጥቶ ምንም አያፈራም። የሚገርማችሁ አይታችሁ ከሆነ አንዳንዱ መሬት ሳር እንኳ አያበቅልም። ሳር የማያበቅል ማን ሲረግጠው ነው? የሰው እግር። የእኛንም ልቡና የአጋንንት እግር ከረገጠው እየጠጣን እንኳ ዝናም እየዘነበበት ሳር እንኳ አያበቅልም መሬቱ፣ ሰው የሚረማመድበት። የእኛም ልቡና አጋንንት ከተረማመዱበት ፍሬ አያፈራም። ሳር እንኳ ቅጠል እንኳ እምነት እንኳ አይገኝብንም። ምክንያቱም በፍጻሜ ዘመን የሰው ልጅ በመጣ ጊዜ ከሰው ልጅ ጥቂት እምነት ያገኝ ወይ ነው ጥያቄው። ስለዚህ ይህንን ክረምት እንጸልይ፣ እንማለል። ሀገራችን ላይ አሁን ላለው ነገር እስኪ ይሄ የፌስቡክ ጫጫታውን ትተን እስኪ ወደ መስመር እንግባ።
ለምሳሌ ዛሬ የሀገራችን መሪ አስመራ ገብቷል። እንደው በሰላም አግብቶ በበረከት ይመልሳቸው ብሎ የሚጸልይሷል ነው ማጨብጨብ ነው ዝም ብሎ ምን ያረጋል? ዶክተር እንትና ያሉ ማጨብጨብ ምን ያረጋል? ምን ጸልይላቸው ምን አለ? እስቲ አሁን በጋራ እንጸልይ አብራችሁ። እናንተ እንደተቀመጣችሁ እኔ እንደቆምኩ የምለውን አብራችሁ በሉ እስኪ። ባለፈው ዛኛው ጉባኤ የነበራችሁ ልጆች ሰው መንገድ ሲወጣ እንዲህ ብሎ ይጸልያል ብዬ ተናግሬ ነበረ። ኦ እግዚኦ በሉ። እቀብ ህይወቶ ወስረይ ኃጢአቶ ወአርት ፍኖቶ ወአግርር ጸላይቶ ለገብርከ ክርስትና ስሙን ንገሩኝ። ዶክተር አብይ ማነው? ገብረ ስላሴ የወል ስም ለገብርከ ገብረ ስላሴ። በእርግጥ እምነቱ ሌላ ነው መሰለኝ፣ ግን እምነቱ ሌላ ስለሆነ አትጸልዩ የሚል መጽሐፍ አለ? አለ የለም? እንጸልያለን። አቤቱ ህይወቱን ጠብቅ፣ ኃጢአቱን ይቅር በል፣ ጎዳናውን አቅና፣ ጠላቶቹን ከእግሩ በታች አድርግለት ብለን እንደ ኦርቶዶክሳዊ ክርስቲያን ደግሞ ልቡን ወደ ሃይማኖት መልስ ብለን እንጸልያለን። ለምን? የያዝናት እምነት የያዝናት ሃይማኖት እውነተኛ ናት ብለን እናምናለን፣ እንመካባታለን። ስለዚህ ወደ ቀናቸው ጎዳና መልሰው እንላለን። ለሀገር የጀመረውን ነገር አስፈጽመው ብለን። ምክንያቱም የሀገርና ሃይማኖት ነገር ሊቁ ሲተረጉሙ ቅዳሴ አትናቴዎስ ላይ መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማይት፣ መሰንቆ የተባለችስ ሃይማኖት ናት። የዳዊትን መዝሙር ሲተረጉም ቅዱስ አትናቴዎስ የተናገረውን ሊቃውንተ ቤተክርስቲያን እና አቡነ እንድርያስ ሲተረጉሙት ነው። ቅዱስ ዳዊት ንስኡ መዝሙረ በገናና ንሱ ውሃው ከበሮ ከበሮንም ለሚችል ስጡ፣ መዝሙር ሐዋዝ ዘምስለ መሰንቆ በገና ከመሰንቆ ጋር የተስማማ ነው ይልና በገናን ለብሉይ ኪዳን ይመስለዋል። በብሉይ ኪዳን ስንት ግጋት አሉ? 10። በገና ስንት አውታር አለው? 10 አውታር። መሰንቆ በወንጌል ትመስላለች። ወንጌል ስንት ግግ አላት? 1። እሷም አፍቅሩ ጸላእተክሙ ጠላቶቻችሁን ውደዱ። አንድም በገና የምግባራት ምሳሌ፣ መሰንቆ የሃይማኖት ምሳሌ። ሃይማኖት ስንት ናት? 1። የመሰንቆ አውታሩ ስንት ነው? 1። በገና ስንት አውታር አለ ብለናል? 10። ምግባራት ብዙ ናቸው፣ 10ቱ ቃላተ ኦሪት ስላሉ። አንድም መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማይት፣ መሰንቆ የተባለች ሃይማኖት ናት። ሰማይታት እንደ ጌጠኛ ልብስ የለበሷት ይላሉ። ከዛ ቀጥሎ ምን ነው ሃይማኖትን በመሰንቆ መሰላት ቢሉ ይልና ከትርጓሚዎች መካከል አንደኛው መሰንቆ በተመታ ጊዜ ሃይማኖቱን የሚያውቀው የማያውቅ ዘፈን የሚያውቅም የማያውቅም ልዝፈን ይላል፣ ይወሸክታል ይላል። መወሽከት ደግሞ ዝድብ እንዳይመስላችሁ ትከሻ ይወዘውዘ። አይታችኋል? ማታ ማታ ቤት ባህል ምሽት የሚባል አለ አይደል? ማታውቁ አትምሰሉ። ባህል ምሽት አታውቁም ብዙዎቻችሁ? መቼም ወይ ታይተንም ይሆናል። ያውን ባህል ምሽት አይደለም የሚባለው። ምን ነው የሚባለው? ሲኦል ቤት ገሃነም ቤት ነው የሚባለው። ይሄ ነው ባህላችን። አረ ያሳፍራል። ባህል ቤት ተብሎ እኔ አሁን ፊት ለፊት እንኳን እናንተን እዚህ ቁም የምለፈልፍበት ፊት ለፊት እንኳን እንደዛ የሚል ጽሁፍ ይታየኛልና ባህል እንደዛ አይደለም፣ ነውር ነው። የነውር ስራ እየሰሩ ነውር ጌጡ የነውር ስራ እየሰሩ ይሄ ባህል ምናምን ማለት ጥሩ አይደለም። ባህላችን እሱ አይደለም። ግን አይታችሁ ከሆነ መሰንቆ ሲመታ ያም ተነስቶ በሞቅታ ይወሸክታል፣ እስክት ይላል። የሃይማኖትም ነገር እንደዚህ ናት። አሁን እንዴው ቤተክርስቲያን እንደዚህ ሆነች ቢባል አራዳ ፒያሳ አንድ ወጣት ይቀራል? እንደ ቤተክርስቲያን መጥቶ የማያውቀው ሁሉ መምጣቱ አይቀርም። የሀገር ጉዳይና የቤተክርስቲያን ጉዳይ ሲነሳ ሁሉም ያገባኛል ባይ ነው። ሁሉም ያገባኛል ባይ ነው። ለዚያ ነው የሀገርና የሃይማኖት ፍቅር በመሰንቆ ጨዋታ የተመሰለ። አንድም በምስጢሩ መሰንቆ የእመቤታችን ምሳሌ ነው። እሱ ሌላ ጊዜ የምናነሳው ነውና ዋናውና ትልቁ ነገራችን ጊዜውን እንጠቀምበት። በጸሎት ስራችን እንጀምር፣ በጸሎት ስራችን እንጨርስ። እግዚአብሔር ክረምቱን እየባረከው ነው። ጨርሶ እንዲባርከው እንለምነው። ሀገራችን ላይ ተስፋ እያሳየን ነው። ተስፋውን እንዲያስፈጽመን እንለምነው። ደግሞ አንድ እውነት ልንገራችሁ፣ አሁን የተጀመረው ደስ የሚል ነገር ሀገራችን ላይ መንገድ ከሳተ አበቃልን። ሌላውን እግዚአብሔር ነው የሚያውቀው። በሀገርና በዓለም ታሪክ ግን እንዲህ አይነት ነገር የማይሆን ደረጃ ላይ ከቆመ
ወይም በፈረንጅኛው ልሳን ኮላፕስ አደረገ ነው የሚሉት ከወደቀ አበቃ ነው። ስለዚህ እንለምን፣ እንማለል፣ ዘርን እንለምነው፣ ሀገራችን እንዲባርክልን፣ ቤተክርስቲያን እንዲጠብቅልን፣ ፍቅር አንድነት እንዲሰጠን፣ ምናምንት የሚወረውሩ ሰዎችን እጃቸውን ይዞ ልቡና እንዲሰጥልን። ብዙ ችግር አለ፣ ብዙ የምናውቀው ነገር እዚህ አካባቢያችን ላይ ብዙ ገና ጦስ አለ፣ ገና አልተፈታም። አንድ ግለሰብ ተሯሩጦ የሚፈታው ነገር አይደለም። ይሄ የቤተክርስቲያን ስራ ነው፣ ይሄ አባቶች ስራ ነው፣ ይሄ ወላጆች ስራ ነው። አሁንም በቅርብ እዚህ ብዙ ትኩሳት አለ። ይሄ ቅማንት አማራ ጨዋታ አሁንም እንደገና እየገነን ነው። ትግሬ፣ ኦሮሞ፣ አማራ የሚለው ትንሽ ሲበርድልን ደግሞ እዚህ ደግሞ ሌላ ትኩሳት እየመጣ ነው። እና እባካችሁ እንለምን፣ እንጸልይ። እግዚአብሔር አምላካችን ዝናመ ምሕረቱን ሰጥቶ ጠለ በረከቱን አበርክቶ ዘሩን ከሰርጥ፣ ሰርጡን ከልምላሜ፣ ልምላሜውን ከጽጌ፣ ጽጌውን ከፍሬ፣ ፍሬውን ከበረከት ያድርስልን። አይምሮውን፣ ልቦውን፣ ጥበቡን፣ ፍቅሩን፣ ጸጋውን ያድለን። የእመቤታችን ጣዕመ ፍቅሯም ይደርብን። ይህችን ካልኩ ዘንድ ወደ 14ቱ ቀናት ዝክር እንሄድና ስምስማቸውን ብቻ አነሳስተን ለመጨረስ እንሞክራለን ማለት ነው። ዛሬ እንግዲህ ብዙ አንተርክም ታሪክ ዛሬ ሁለት ሳምንት ወይ እግዚአብሔር ቢያበቃን እንተርካለን። የተለያያችሁት ልበል ያው ስላልነበርኩ ነው። የዛሬ ሁለት ሳምንት 17 ላይ ነው በአቡነ ገሪማ ታላቁ ገሪማ በአባ ጰላሞን በአባ ለጽን በዓል ነው። በ18 ሊቀ ጳጳሳት አባ ድሚያኖስ፣ ሰማዕት ቅዱስ ኤስድሮስ፣ በ19 ሐዲስ ጊዮርጊስ ሐዲስ ጊዮርጊስ ከእስልምና ወደ ክርስትና ከክርስትና ወደ ሰማዕትነት የገባ ግብጻዊ ስም ይመርህ ሀበ ግብር ይባላል። ስለ ስም ብዙ ነገር ይባላል አይደል? ስም ወደ ምን ይመራል? ወደ ስራ። አንዳንዱ ደግሞ ምን ይባላል? ስምን ማን ያወጣዋል? መልአክ ያወጣዋል ይባላል። ስምና ስራ ሲገናኝ ዛሬ አለ አይደል? ብርሃኑ ተብሎ የጨለማ ስራ የሚሰራ ትግስቱ ተብሎ ቅንጣት ትግስት የሌለው ትግስት ተብላ ቅንጣት ታክል ትግስት የሌላት አልማዝ ተብላ እንደው የብረት ያክል እንኳ ዋጋ ያለው ስራ ማትሰራ። ይቅርታ እንግዲህ አልማዝ የሚባል ሰው ካለ ትግስቱ ብርሃኑ የምትባሉ ካላችሁም እንግዲህ ይቅርታ ብያለሁ። እኔ አላውቃችሁም በስም ግን ስማችን ማንነታችን ካልገለጠ ችግር ነው። እንደው ከመካከል የሚታወቅ ስም ልጥራ? አሁን ለምሳሌ በጣም የጠወለገ ነገር ይዘን አበበ አበበች ምን ባል ሰዎች አለን፣ ግን በነጠላ ለመንካት አይደለም። አንዳንዴ ስማችንን አስበ ነው እስኪ ፍሬ እናፍራ። አንዳንዴ በማውቀው ሰው ልናገር ብዬ ነው። አበው ዝልፎ ለጠቢብ ከመወስቅ ጥበብ ይላሉ አይደለም። ከሶሎሞን ነስተው ጠቢብን ገስጸው ጥበብን ይጨምራል። ኢትንግር ለአብድ ከመይጽ ላይ ካረልም ይባል ሰነፍ ሰው አትንገረው አትገስጸው፣ ምን ያደርጋል? ይጠላሃል። ደግሞ አንዳንዴ በግልባጩ ወድሶ ለሰበ በዘ ኢኮነ ድልወቱ ይላል። ደግሞ ጭራሽ ሰውን በማይገባው ምን በለው አመስግነው፣ ለማበረታታት ነው። አንዳንዴ ምንም ያልሰራውን ሰው ምን ጎበዝ ጎበዝ እንለዋለን፣ በዚያች ሞቅ ብሎት እንዲሰራ ማለት ነው። ዋናውና እውነተኛው ጥሩ ነገር ግን ተግሳጽ ነው አይደል? አዎ። ወልዴ ኢታሳ ተግሳጽ እግዚአብሔር የእግዚአብሔርን ተግሳጽ አታቅል እስመ ለዘአፍቀረ እግዚአብሔር ኢየሱስ። እግዚአብሔር የሚቀጣ የሚወደውን ነው። የሚገርማችሁ ግምገማ ላይ ተቀምጠን የመስሪያ ቤት ግምገማ ሁሉም ሳመሰግን ቆይቼ አንዱን ልጅ በጣም ወረድኩበት እና ደነገጡ። መሀል ላይ ግን አንድም ያስተውል ልጅ አለ። አይ እንዲያው ዮርዳኖስ ይሄን ልጅ እንደምትወደው አወቅኩብህ ዛሬ አለኝ በአደባባይ። እንዴት ስለው ተቆጣው እኮ ገሰጽከው እኮ አለ። በጣም ገርሞኛል። ቅርበት ስላለ ብቻ ሳይሆን የቤተ ክርስቲያን ልጅ አገልጋይ ዲያቆንም ስለሆነ ነው የተቆጣሁት። እዛ መሀል ባመሰግነው ምን እጠቅመዋለሁ? አይጠቅምም፣ አይጠቅምም። እና ስማችን መልአክ ያወጣው መሆን አለበት። ስማችን ወደ ስራችን የሚመራን መሆን አለበት። ናርዶስ የምትባይ ካለች በጎ መዓዛ የሽቱ ቅመም ድጣቂ ነው ናርዶስ። ስማችን ወደ ስራ ሊመራን ይገባል። እኔ አንዳንዴ ስም ምርጫ እንጨነቃለን። እማንሰራበት ከሆነ ያስፈርድብናል። ስሙ ማን ተባለ? የዚህ ቅዱስ ሰማዕት ጊዮርጊስ። የሚገርማችሁ ለሰማዕትነት በቃ ለሰማዕትነት ከእስልምና ተመልሶ ለሰማዕትነት
እናቱ ናት ሚስቱ ናት ለዚህ አስተዋጽኦ ያደረጉ ሁለት ሴቶች መታደል ነው። ሰማይት እንዲሆን ልጇን የምትመክር እናት ሰማይት እንዲሆን እንደው ሚስቱ ወጣትነት እንዳያስተህ ስለ ክርስቶስ ብለ ሙት አለች። ሁሌም እላችሁ ነገር አለኝ አሁን ሚስት ብትኖራችሁና ሙት ብላ መጣ ብትመክራችሁ በማግስቱ ፍርድ ቤት ነው አፋቱኝ እቺ ሴትዮ ነገማ ራሷ በእጇ ነው የምትገለኝ ነኝ ይላል አዎ ለምን እምነታችን ዜሮ ሆኗል እዚያን ቀን አምስቱ ሐራ የሚባሉ በጣም ገድለኛ ቅዱሳን ናቸው ስንክሳር ላይ ታሪካቸውን አንበቡ እና አባብስ ወይ አኖብ ሰማይትነት ሊቀበል ወደ አይነ ፀሐይ ከተማ ሲሄድ ግብጽ ውስጥ አንበሳ ፊት ለፊት አየና መልአኩ አዘነለት እንዴት በግረዛ ድረስ ትሄዳለህ ብሎ አንበሳውን እንዲበጥስ አደረገውና አመጥቶ አባብሶ ይደረገጥ አንበሳው ድረስ ሲመጣ አይኑን ተጨፈነ። ትንሽ ቆይቶ ሲገለጥ ከጀርባው ላይ ቁጭ ብሏል መልአኩ አንስቶ ጀርባው ላይ ቁጭ አንበሳ መጋለብ ያምራል አንዳንድ ቢያርም ስታስቡት እ ቅዱሳን ይችላል ቅዱሳን ይችላል እንዲያውም በእመቤታችን የስደት ታሪክ ድርሳነው ራኤል ላይ ስትመለከቱ ታምረ ማርያም ላይም በሌሎችም ዜናዎች ስትመለከቱ እመቤታችንና አረጋዊ ዮሴፍ ቅድስት ሰሎሜ ከጌታችን ጋር በቆላተ ሲሃት ይያሉ አንበሶች ሲመጡባቸው አረጋዊ ቅዱስ ዮሴፍ ረበስ ነው አመለጠ። ኋላ ጌታችን አንድ አንበሳ ጠራውና ባክ ሂድና አረጋዊ ዮሴፍን ናማናማ ይልሃል በለው ደግሞ ና ተቀመጥብኝ ብለህ ይዘው ነው እና አረጋዊ ዮሴፍ ሲሮጥ ከኋላው ነው እረቁም ይለዋልና ንየማን ነው ድምጽ ሎ ሲዞር ማን ነው አንበሳው ግራ ገብቶት ቆመ እረቁም ባክ አትፍራኝ ግድ የለም ቆመለት ሂዶ እጅ ነሳው ሰማዩ ምድሩን የፈጠረ እኛንም የፈጠረ አምላክ ጥራውና ተሸክመ ይዘውና ብሎኛል እባክ ተቀመጥብኛለሁ እየጋለበው ሄደ። እና ሰው አንበሳ መፍራቱ ድንቅ ነገር አይደለም ደካማ ነንና ግን እግዚአብሔርን ለሚያምን ደግሞ ቀላል ነው መጽሐፍ ይላል ሁሉ ይካለ ዘአምን ለሚያምን ሁሉ ይቻላል ይላልና አባቶቻችን ሁሉ እንችላለን ቅዱስ አባብስ ወይም ያን ጸጋ ያን ክብር አግኝቷል። በሃያ ነብዩ ቅዱስ ኤልሳ አመታዊ በዓሉ ነበረ። ነብየ ጽድቅ ቅዱስ ኤልሳ የበብሉይ ኪዳን ከነበሩ አበይት ቅዱሳን ነቢያት አንዱ ነው። ነቢያት ሲዘረዘሩ አይታችሁ ከሆነ በአራት ይከፈላሉ። አንደኛ አበይት ነቢያት እንላቸዋለን፣ ሁለተኛ አበው ነቢያት እንላቸዋለን፣ ሶስተኛ ደቂቅ ወይም ደቂቀ ነቢያት ይባላሉ፣ አራተኛ ካልአን ወይም ውጹአን እምህልቁ ይባላሉ። ከቁጥር የወጡ ማለትም ያልተቆጠሩ አበይት ነቢያት ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል። ደቂቀ ነቢያት ወይም ደቂቅ ነቢያት ከሆሴ እስከ ሚልክያስ ያሉ 12። አበው ነቢያት ከአዳም አባታችን እስከ ነቢዩ ቅዱስ ሳሙኤል አንድም እስከ ዳዊት ያሉ አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ሳሙኤል አንድም ሙሴ እያሱ ብሎ ሳሙኤልን ዳዊትን አስገብቶ አብርሃም፣ ይስሐቅ፣ ያዕቆብን አንድ ወገን 11ኛ። እነዚህ 15ቱ አበው ነቢያት ይባላሉ። ካልአን የሚባሉት ደግሞ እነ ዳዊት፣ እነ ሰሎሞን፣ ነዘሩባቤል፣ ነዝራ፣ ነነህሚያ ሁለት ነው። እዝራ ሱቱ ይላል፣ እዝራ ነህሚያ አለ። እነ ኤልያስ፣ እነ ኤልሳ አበው ነቢያት ብዙ ናቸው። ቅዱስ ኤልሳ የቅዱስ ኤልያስ መንፈስ እጥፍ የሆነለት፣ ረሃብን ያጠፋ፣ ሙታንን ያስነሳ፣ ባሕርን የከፈለ፣ ነዳያንን የጎበኘ፣ ለምጻሞችን ያነጻ ደግ የእግዚአብሔር ነቢይ ነው። ዜና ህይወቱን የምታገኙት ከሁለተኛ ነገስት ምዕራፍ አንድ ጀምራችሁ እስከ ምዕራፍ 13 ድረስ ታሪኩ ቁልጭ ብሎ አላላችሁ። የቅዱስ ኤልሳዕን ታሪኩን አንብቡት። የቅዱስ ኤልሳ መልኩ አባቶቻችን እንደሚነግሩን ረጅምና ራሰ በራ ነበረ። ራሰ በራ መሆኑ የታወቀው በዚያ በመጽሐፈ ነገስት እንደተጠቀሰው ወደ ሀገሪቱ ወደ ከተማይቱ ሲገባ
እርግ በራህ አንተ ራስህ በራ ከሀገራችን ውጣ ያሉ ታዳጊዎች ዘለፉት ሰደቡት አዘነባቸው ሁለት ድብ የሚባሉ በተለምዶ ድብ ምንላቸው ወይም ቢር ምንለው መተው 42ቱን ህፃናት እልም አድርገዋቸው ሄዱ ምን ነው እግዚአብሔር ጨከነትሉኝ እንደሆነ ፍርዱ በህፃናቱ ላይ ሳይሆን በማን ነው በወላጆቻቸው ላይ ነው ህፃናቱ አይደለም ተሳዳቢዎቹ ህፃናቱ አድርጉ ተብለው ተልከው ለዚያ ነው ያባት ዳለ ልጅ ይባላል አይደል እንደዚያ ነው ታላቁ ነቢይ አርፎ ተቀብሮ በአጽሙ ሙታንን አስነስቷል ያን ቀን ህንጸታ ቤተክርስቲያን ይባላል ባለ ህንጸታ ወይም ደደቡብ ጎንደር እናቶቻችን ሰኔ 20 ባሉ ምንድን ነው የሚባለው ልጅቱ ማርያም ሰኔ 21 እናቲቱ ማርያም በየዋነት እኮ ነው እመቤታችን ስንት ናት አንድ እንግዲህ ልጅቱ መባሏ ህፃን እያለች ከሆነ ጥሩ እናቲቱ አምላክን ከወለደች በኋላ ብለን እንይዘዋለን እናቶቻችን አባቶቻችን አንነቅፍም አሁን ያሉትን መሪ በጣም ወድላቸው ዶክተሩ የትናንት መሪዎችን አይነቅፉም እንደውም ምን አሉ እኔ ምን ይልክል የምነቅፍበት ምን አቅም አለኝ አራት ነጥብ ይላል አይደል ያገሬ ሰው አራት ነጥብ ማን ነው እንደው ቁጭ ብሎ ተንጋሎ አገር ሲሸጥ ይዋለ የደሃ ገንዘብ ሲበላ ይዋለ ደግሞ ምን ይልክል ይሳደባል እንደው አትበል እያሉኝ ነው እንጂ እንደው እቺን ቃል ለዚህ ነው መጠቀም የደንቆሮ ስብስ ይላሉ አባቶቻችን ግን ዛራባ አካባቢ ያሉ እህቶች አረ እንደው እባክህን ደንቆሮ አትበል ደንቆሮ ማለት ስድብ ሲሆን ስድብ ነው እሱን አልክድም ግን ማያስተውል ለማለት ነው እንጂ እንደምታስቡት መጽሐፍ ቅዱስ ላይ በተጠቀሰው መንገድ አለ አባቶቻችን ይላሉ እኮ አይደል አብድ የሚለው ሲተረጎም ደንቆሮ ተብሎ መጽሐፍ ላይ ተተርጉሟል ማያስተውል ለማለት ነው እና አባቶቻችን ሲሰድቡብን ነው እንደዚህ ምን ምን ይልክማ ምን ይልክ ናቸው ቴዎድሮስማ ቴዎድሮስ ነው በኋላ እኮ ልናነሳ ነው ቴዎድሮስ ቀዳማዊ እና የእመቤታችን በዓለ ህንጸታ ነበር በ21 ቅዳሴ ቤቷ ቅዱሳን ሐዋርያት ቅዱስ ጴጥሮስ የሐዋርያት አለቃ አድርጎ የሐዋርያት አለቃ አስቀድሞ ተሾሟል የዓለም ሁሉ ጳጳሳት አለቃ ተብሎ የተሾመበት ነው እንዲያውም ሲጠሩት ምን ይላሉ መሰላችሁ አብራችሁኝ ጥሩት ቅዱስ ጴጥሮስ በሉ እስቲ አርሳይሮስ አዎ አርሳይሮስ ማለት ሊቀ ጳጳሳት ለኩሉ ዓለም ወይም አበ ሊቀ ጳጳሳት የጳጳሳት ሁሉ አባት ማለት ነው ሁሉም ጳጳሳት በሱ ስር ናቸው ለምን ሊቀ ኖሎት ተብሏል የእረኞች አለቃ እረኞች ሐዋርያት ናቸው የዛን ቀን አርሳይሮስ ጴጥሮስ ተብሎ ተሾሟል ዮሐንስ ወንጌላዊ ቃል ኪዳን ተቀብሏል ምስጢር እገልጥልሃለሁ ገና ብዙ ምስጢር ብሎ ጌታችን ሰኔ 21 ቀን ነገሩታል ምስጢር እገልጥልሃለሁ ጳውሎስና በርናባስ ተመስግነዋል ያን ቀን ለቤተ ክርስቲያን መሰራት ምክንያት ሆኗል እመቤታችን ቃል ኪዳን ተቀብላለች መንበሩና ተቀድሷል እሷ ላይ ስጋው ደግሞ ተሰጥቷል ቃል ኪዳኗ ድንቅ ነው በ22 የዋህ ጳውሊ የዋህ ሰው ደግ ሰው ጳውሊ ቆዝሞስና አድሚያኖስ እንዲያውም አንድ ነገር እስኪ ላስታውሳችሁ የቆዝሞስና አድሚያኖስ ነገር ከተነሳ ቅዳሴ ቤታቸው ነው ግን በባለ ረፍታቸው የምናነሳው አንድ ነገር አለ ቆዝሞስና አድሚያኖስ ሌሎች ሶስት ወንድሞች አሏቸው አንቲቆስ አብራኒዮስና ዮንዲኖስ የሚባሉ አምስት ናቸው እናታቸው ቴዎዳዳ ትባላለች ስሟን ጥሩልኝ አንድ ጊዜ ደገሙልኝ ያዙት ይሄን ስም በደንብ በጣም የምትገርም ደገኛ እናት ናት አምስት ልጆችን አሳድጋ ለሰማዕትነት አብቅታለች ቆማ አይዞ ልጄ ኢየሱስ ክርስቶስን አስበው በቀራንዮ አምባ የተሰቀለውን እያለች እያበረታች ንጉሱን እየዘለፈች ኋላ ገደላት ሰማዕት ሆነች ግን ንጉሱ ምን አለ የዚችን ሴት አካል የሚቀብር ሰው አይማረኝ ይላል ምረዋል ፀሐይ የመታው የዚች ደግናት ስጋ መሬት ላይ ወድቀዋል አምስት ወንድማማቾች ተዘቅዝቀው ደም በአፍንጫቸው ይፈሳል እየተገረፉ ከዱላው በላይ በጣም የተሰማቸው የእናታቸው እንደዛ ሆና መውደቅ ነው ከዚያ ቆዝሞስ የበላያቸው ነው እያለቀሰ ወንድሞቼ ሆይ ከእናንተ መካከል ይችን አረጋዊት ሴት ስጋዋን ወስዶ ባፈር ውስጥ ለመሰወር ርራዬ ያለው አንድ ሰው የለም ብሎ ሲል ከመካከል ታላቁ ፍቅጦር ሰማ
ሰይፉን በታጠቀ ተራምዶ መጥቶ ብድግ አድርጎ ተሸከማት። በወርቀ ዘቦ ግምጃ ገነዛት። ማን ነው ወንድ ከፍቅ ጦር ፊት መጥቶ ሰይፍ የሚመዝ? ማንንም አልነካውም። በዚህ ምክንያት ግን በኋላ ፍቅ ጦር ሰማይቱ ማለት እና ይቺ ቅድስት እናትና ልጆቿ በጣም የተመሰገኑ ናቸው። በግብጽ በጣም ተወዳጅ ናቸው። እንደው በጣም ተወዳጅ መሆናቸውን ለማወቅ በነገራችሁ ላይ ግብጻውያን የሚወዱትን ቅዱስ ማወቅ ከፈለጋችሁ ጉግል ትገቡና ስማቸውን ጻፉት። ቆዝሞስ ድሜያኖስ ሳይሆን በእንግሊዘኛ ሌላ ስም አላቸው። እሱን ትጽፉትና ኢሜጅስ የሚል ውስጥ ግቡ። እንዳለ ሙሉ በሙሉ በተለያየ አይነት መንገድ ስዕላቸው ተስሎ ተቀምጧል። በጣም ከፍ አድርገው የሚያከብሯቸው እንደዛ ነው የሚያደርገው። አሁን ያባ ሙሴ ጸልዩ የምታዩ እንደዛ ነው። እና ቆዝሞስ እና ድሜያኖስ የዚያን ቀን ዓመታዊ በዓላቸው ተከብሮላቸዋል። እግዚአብሔር አምላካችን በእውነት በረከታቸውን ያሳደርብን። በ23 ነቢየ ጽድቅ መፍቀር የጥበብ ቅዱስ ሰሎሞን ዓመታዊ በዓሉ ነበረ፣ የቅዱስ ዳዊት ልጅ። እዚያኛው ጉባኤ ዝርዝር ነገሮችን ጥቂት ለማንሳት ሞክረናል። አባታችን ታላቁ አባ ኖብ በወቀቦሙ ጸሎት ላይ የምታገኟቸው ድንግል መስተጋድል ተብሎ የተጠቀሱ ታላቅ ቅዱስ ናቸው። እሳቸውም ሰማዕትነታቸው ታስቧል። በ24 ታላቁ ቅዱስ አባት ኢትዮጵያዊ አባ ሙሴ ጸሊም አባ ሙሴ ጸሊም በጣም ጉልበተኛ ስለነበሩ አዲስ መነኮስ እያሉ በትግል ብቻ ሰይጣን የሚሸነፍ መስሏቸው ይሞክሩ ነበርና ከአቅማቸው በላይ ሲሆን አባ ኤስድሮስን ሄደው አባቴ አረ እንዴት ነው ጨነቀኝ፣ በጣም እሰግዳለሁ ግን ሰይጣን እየበረታብኛል ለተለስ ሲሏቸው አይ ልጄ ናስቲ ላሳይህ ብለው ወደ ምዕራብ አቅጣጫ ተመልከት አሏቸው። አጋንንት ተሰብስቦ ሰፍረዋል። እነዚህ ደግሞ ምንድናቸው? ጠላቶቻችን ናቸው። በጣም አዘን አባ ሙሴ። እነዚህ ጋር ነው የምታገል? አዎ። አይዞ አትደንግጥ፣ ወደ ምስራቅ ተመለስ። ከነዚያ 99 እጥፍ በክብርም በማዕረግም በቁጥርም የሚበልጡ መላእክት ደግሞ በዚያ አለ። እነዚህ ሳ ምንድናቸው? እነዚህ ቅዱሳን መላእክት የኛ ረዳቶች ናቸው። ስለዚህ ምንም ነገርን ስታደርግ በእኔ ጉልበት አትበል፣ በትህትና አድርገው። በትህትና ከሰገድክ እነዚያን ያርቁልሃል። በጉልበት ካደረግከው ግን መላእክት አይቀርቡም፣ አጋንንቱ መጥተው። ያ የሰው ልጅ ስግደት ብቻውን አጋንንትን አያርቅም። በነገራችሁ ላይ ስግደት ከአምልኮትና ከትህትና ጋር ነው መሆን ያለበትና አባታችን ቅዱስ ሙሴ ጸሊም ተጋደለ። ማይቶት ብሩህ አምደ ቤተ ክርስቲያን ተባለ። የሚያበራ ፋና የቤተ ክርስቲያን ምሰሶ ተባለ። ድንቅ የሆነ አባት። እንደው የሚገርማችሁ እሱን ለማየት የማይመኝ በዛ ዘመን ጻድቃን ሁሉ በየበዓታቸው ነው የአባ ሙሴ ጸሊምን ፊት አሳየን እያሉ ሁሉ ይጸልዩ ነበረ። ደግ ሰው፣ እግዚአብሔር ያከበረው፣ እግዚአብሔር የመረጠው ነው። በእውነት ፍቅሩ ጣዕሙ በረከቱ ጸጋው ይደርብን። 7 ወንድሞች አብረውት ሰባይት ሆነዋል። በ25 ክረምት ገባ። ቅዱስ ይሁዳ ተከበረ። ቅዱስ ይሁዳ መጽሐፍ ቅዱስ በአዲስ ኪዳን አንዲት ምዕራፍ ያላት መልእክት የሱ ናት፣ የይሁዳ መልእክት። በአዲስ ኪዳን እንደምታውቁት 4 ወንጌል አለ፣ የሐዋርያት ስራ አለ፣ 14 የቅዱስ ጳውሎስ መልእክቶች አሉ፣ 1 የዮሐንስ ራእይ፣ 3 የዮሐንስ መልእክት፣ 2 የጴጥሮስ መልእክት፣ 1 የያዕቆብ፣ 1 የይሁዳ መልእክት አለ። እነዚህን ሁሉ ደምራችሁ 27 ይገባል። 8ቱን ያልታተሙ መጻሕፍትን ስጨምሩበት 35 የአዲስ ኪዳን መጻሕፍት ማለት እነዚህ ናቸው። ከነዚህ አንዷ የይሁዳ መልእክት ናት። በጣም ድንቅ የሆነ መልእክት ያላት ግሩም። ገና ከመነሻዋ ምንድን ነው የምትለው? ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍ ዘንድ ግድ ሆነብኝ ይላል። ይሄ ቅዱስ ይሁዳ የማን ልጅ ነው ብትሉ፣ የአረጋዊ ዮሴፍ። እናቱ ማን ትባላለች? ማርያም። እቺ ማርያም ማናት? የእመቤታችን አክስት ናት። ይሁዳን ማን ያሳደገው? ድንግል እግዝእትነ ማርያም። ዮሳ በረሃ ላይ ቀረ። ያዕቆብን፣ ይሁዳን፣ ስምዖንን እመቤታችን አሳደገች። ከነዚህ መካከል እነዚህ እንግዲህ ሶስቱ ከሰባ አርድእት ተቆጥረዋል። ሁለቱ መልእክት ጽፈዋል። ያዕቆብና ይሁዳ መልእክት ጽፈዋል። እና ቅዱስ ሰው ይሁዳ የእመቤቴ ወዳጅ የቤተክርስቲያን አገልጋይ ከሰባ አርድእት አንዱ ነው። ጲላጦስና አብሮ ቅላ ሰኔ 25 ቀን አሁን ጲላጦስ ሲባል ትኩረታችንን የሚስበው ጌታችን ሲሰቀል የነበረው ነገር ነው። ጲላጦስ የሮም ቄሳር ጢባሪዮስ የሾመው ሰው ነው። ኢየሱስ ክርስቶስ መድኃኒታችን
በሚያስተምርበት ጊዜ ጲላጦስ አይዛባዊ ነበር፣ እግዚአብሔርንም አያውቅም። በኋላ ግን ተይዞ ሊገደል ሲመጣ ሚስቱ ላከችበት። ቅድም ተናግሬያለሁ፣ ሚስቱ ማን ትባላለች? አብሮቅላ ብሉ እስቲ። ያዙ፣ ከቅዱሳት አንስት አንዷ ናት። ልጆች ነበሯቸው። በዚህ ሰው ላይ ምንም መጥፎ ነገር እንዳታደርግ ብላ ላከችበት። ጌታችንን ለማትረፍ ጥረት አደረገ። የመጨረሻው ጥረቱ ግን ጭካኔ ያመጣ። እንዳይሰቅሉት ግረፉት ብሎ ለወታደር ሰጠው። ወታደሮቹ ግን 40 ሳይሆን 6666 ጊዜ ገረፉት ጌታችንን። ጲላጦስ አዘነ። በኋላ መጨረሻ ላይ ከቄሳር ጋር እናጣላለን አልበለ ንጉስ ዘንበለ ቄሳር፣ ከቄሳር በቀር ንጉስ አናውቅም ብለው እግዚአብሔር ንጉሳቸውን ካዱ። ያን ጊዜ ሰጣቸው። ምን አለ? ንጹህ አነ እምደሙ ለዝብእሲ ጻድቅ፣ ከዚህ ጻድቅ ሰው ደም እኔ ንጹህ ነኝ ብሎ እጁን ታጠበ። ዛሬ በዚያ ምሳሌነት ካህናት በቅዳሴ ጊዜ ይታጠባሉ። ምን እያሉ? ዘኮነ ንጹሃ ይንሳ እምቁርባን ወዘኢ ኮነ ንጹሃ ይንሳ ከመየአይ በእሳተ መለኮቱ ዘተደለው ለሰይጣን ወለመላእክቲሁ። ንጹህ የሆነ ከምን ይቀበል? ከቁርባኑ ይቀበል። ንጹህ ያልሆነ ግን አይቀበል። ይሄን ይሰማና አንዳንዱ ሰው ኧረ እንዴት ብዬ ንጹህ ማመቼ ማንሆንም እኛ። ንጹህ የሆነ ምን ማለት ነው? በንስሐ የታጠበ ማለት ነው። ደግሞ አለው ንጹህ የሆነ ይቀበል ማለት ንስሐ የገባ በንስሐ የታጠበ ይቀበል። ንጹህ ያልሆነሳ ንስሐ ያልገባ እንዳይቀበል። ይሄን ቢያደርግ ግን ለሰይጣንና ለመልእክተኞቹ በተዘጋጀ ሰዓት እንዳይቃጠል። ታዲያ አንድ መምህር ምን ሲል ሰማሁት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ምዕመኖቿን ከስጋው ደግሞ ያራቀቻቸው እንዲህ እያለች እያስፈራራች ነው። እረ ድንቁርና። በእርግጥ የዛ ሰባኪ አንድ ነገር ይዤለታለሁ። ቅዳሴ ሲገባ አለችው ሃሌሉያ እመቦ ብእሲ የምትለው ለምን አትተረጎምም ይላል። ይሄ ጥሩ ነው። እንተርጉም ይሆን? ሃሌሉያ ምን ማለት ነው? ቅድመ ዓለም የነበረ በሉ። ደህና ዋላችሁ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ቸሩ ይመስገን። እመቦ ብእሲ ምእመናን ዘወአ ቤተ ክርስቲያን፣ ከምእመናን ወገን ወደ ቤተ ክርስቲያን የገባ ቢኖር ይላል። በጊዜ ቅዳሴ በቅዳሴ ጊዜ ወኢሰማ መጻሕፍተ ቅዱሳተ፣ ቅዱሳት መጻሕፍትን ያልሰማ ወይታገሰ እስከ ይፈጽሙ ጸሎተ ቅዳሴ፣ የቅዳሴውን ጸሎት እስከሚጨርሱ ድረስ ያልታገሰ ወኢተመጠወ እምቁርባን ይሰደድ ቤተ ክርስቲያን፣ ከቁርባኑ ያልተቀበለ ከቤተ ክርስቲያን ይለይ። እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔር ሕግ ተላልፏል አጥፍቷል። ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ፣ ሥጋን ነፍስን በፈጠረ በሥጋና በነፍስ ፈጣሪ በኢየሱስ ክርስቶስ ፊት መቆምን አቃሏልና። ከመ ዝመሐሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት አብጥሊስ በተባለ ሕጋቸው እንዲያስተምረውናል ይላል። ይሄን ነገራው ችግር የለውም። ቤተ ክርስቲያን ግን ካህናት ለምን ንጹህ የሆነ ይቀበል ለምን አሉ ብሎ መውቀስ ግን ድንቁርና ነው። አሁንም ደግመዋለሁ፣ ድንቁርና። ሲጀመር ይሄ እኮ ያለ መጽሐፍ ቅዱስ ነው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ የተጻፈው ምንድን ነው የሚለው? ዘመኖ ለዝንቱ ህብስት ወዘሰቲዮ ለዝንቱ ጽዋ እንዘ ይደልዎ ደይኖ መቅሰፍቶ በላለ ርእሱ። ሳይገባው ከዚህ ህብስት የበላ ከዚህም ጽዋ የጠጣ ለራሱ ምን በላ? ደይን መቅሰፍት በላ ማለት ለገሃነመ እሳት ራሱ እንዳረገ ነው። ቅዱስ ጳውሎስ እኮ ነው ያለው። እንዴት ነው ነገሩ? ቤተ ክርስቲያን እኮ አባቶቻችን ካህናት ፈልስፈውት እኮ አይደለም፣ ከመጽሐፍ ቅዱስ ነው የተወሰደው። እሱን ማስተዋል በጣም ያስፈልጋል። በእውነቱ በጣም ማስተዋል ያስፈልጋል። እና ቅዱስ ጲላጦስ ታጠበ። ጲላጦስን ቅዱስ ምን ነው መጨረሻ ላይ ሰማዕት ሆናል። ሰማዕት የሆነበት ደግሞ መንገድ የክርስቶስን ትንሳኤ አመነ፣ ከቅዱስ ጴጥሮስ ተማረ፣ ተጠመቀ፣ ክርስቲያን ሆነ። ከዛ ጢባሪዎስ ቄሳር ቀረው፣ አንገቱን በሰይፍ አስመታው። የሚገርማችሁ ጢባሪዎስ ጲላጦስን ያስገደለው ለክፉ አይደለም። እንዴት አንተ ተቀምጠህ የሰማይና የምድር ንጉሥ ኢየሱስ ክርስቶስ ይሰቀላል? እንዴት አሳልፈ ትሰጣችኋል ብሎ ነው አንገቱን የቀለው። ጲላጦስም አልተጎዳም፣ ሰማዕት ሆነ። ጢባሪዎስ የሚያደርገው ኢየሱስ ክርስቶስን እንዴት አንተ እዛ የሾምኩ ይሄን ላትሰራ ነው ወይ? ለምን ጢባሪዎስ ቄሳር
ያለም ገዢ ነው ልጁ ሞተበት ምን እንዳደረገ ታውቃላችሁ እኔ እኮ ይገርመኛል የዛ ሰዎች ጣውት አምላክ የነበሩ ሰዎች እምነት ዛሬኛ ጋር የለም አጤ ቴዎድሮስ ዳግማዊ ምን እንዳደረጉ ሰምታችኋል ከጌታው አበች ሚስታቸው ስትሞት አትቀበርም አሉ ለምን ግሸን ወስዳችሁ እንውሰዳትና ከግማደ መስቀሉ ይንካት ግማደ መስቀሉ ትነሳለች ከሞት ግን ችግሩ ግማደ መስቀሉን ማን ነው የሚነካው ጢባሪዎስ ቄሳር ልጁ እንደሞተ አስከሬን ተገንዞ ተሸክመው ደብዳቤ ተጻፈ ዛቲ ኦማር በሉስቲ በግዙ ዘተፈነወት እማሃበ ጢባሪዎስ ቄሳር ንጉሰ ምድር ህፃ ሀበ እግዚእ ኢየሱስ ክርስቶስ ንጉሰ ሰማያት ወምድር የለም አትሉትም ተውት ግድ የለም ይቺ ደብዳቤ የተጻፈች ከምድራዊ ንጉስ ከጢባሪዎስ ቄሳር ነው ወደ ሰማይና ወደ ምድር ንጉስ ወደ ኢየሱስ ክርስቶስ ድረስ ጌታዬ አንተ ሁሉን የምትችል አረ ልጅን ከሞት አስነሳ አንድ ብቻ ነው ወራሽ እሱ ነው እባክህ ይሄን ደብዳቤ ወስዳችሁ ከመቃብሩ ከጎልጎታ አስቀምጡ የልጅንም ስጋ በጎልና አስቀምጡ አላቸው ወስደው ደብዳቤውን ጣል አድርገው ልጅን መቃብሩን ሲያስነኩት ጎልጎታን ብድግ ብሎ ቆመ በዚህ ምክንያት ከሚስቱ ጋር ተመካክሮ እናቱን አምጡልኝ በሀገሬ ላንግሳት ብሎ አለ እሱ የዋህነት ነው እሱ ነው እንዴ እመቤታችን የሚያነግሳት የሰማይና የምድር ንግስት አይደለች ግን ስለ ፍቅር ምን አለ አቃሪዎስ ጌታችን ናና በሮሃ ንገስ አለው የሰማይና የምድር ንጉስን በሮሃ ንገስ አለው እሱ ደግሞ ነይና ንገሺ ሂዱና አምጧት አለ ሄዶ እመቤታችን አጧት መልአከ እግዚአብሔር ወደ ሰማይ ወስዷት ዮሐንስን ወስዶለታል ሌላ ብዙ ታሪክ አለው ታዲያ ማን ያስገደለው ሲል ገዳይ እነ ሄሮድስ ፈቅዶ የሰጠ ጲላጦስ አስመጥፎ አንተ እንዴት ሰማይና የምድር ንጉስ አንተ ያለ ይገደላል ብሎ በሰይፍ አስመጥቶታል ጲላጦስ ግን ሰማይትነት ሆኖለታል የቅድስት ሚስቱ ያብሮቅ ላይ የሱን በረከት በሁላችን ላይ ይደር ብራናት ዓለም ጴጥሮስ ወጳውሎስ የዚያን ቀን አመታዊ በዓላቸው ነበረ በ26 ኢያሱ ወልደ ነዌ መድኃኒቶሙ ለእስራኤል ቅዱስ ገብርኤል ሊቀ መላእክት በ27 የአባታችን የቅዱስ ያዕቆብ ዘስሩግ አመታዊ በዓል ታላቁ ሊቅ ቅዱሱ ሰው አብሬዚያን ቀን ከሰባ አርዲት አንዱ ቅዱስ ሐናንያ ባሪያ ስራ ምዕራፍ 9 የምታገኙት ከዛ ውጪ ሰማይቱ ቅዱስ ቶማስ ዘሰንደላት እዛኛው ጉባኤ አነሳ ነው አመታዊ በዓሉ ነበር እንደዚሁም አላዛር ነዳይ በሉቃስ ወንጌል ምዕራፍ 16 ላይ ያለው ያላዛርና የነዌ ታሪክ ላይ ያለፈውም ተናግሬ ያለው በነገራችሁ ላይ አላዛር የጸደቀ ደሃ ስለሆነ ነው አንዳንድ የዋ ሰው አለ ደሃ ስለሆነ ሚጸድቅ የሚመስለው ድነት ያጸድቃል አውቆ ደሃ መሆን ነው የሚያጸድቅ እንጂ ተኝተ ስራ ፈተ ደሃ ብትሆን እንዴት ብለህ ትጸድቃለህ እ ብፁዓን ነዳያን በመንፈስ ነው ያለው በመንፈስ ድሆች ሆኑ ብፁዓን ናቸው ነው ያለው አትናቴዎስ ምን አለ እየሐፍሮ ለባእል እንበይነ ብኢሉ ባለጠጋ ስለሆነ ስለ ሀብት ሀብታም ነህ ብሎ ጌታ አያደላለትም ወይም ምህሮ ለነዳይ ነዳይንም ደሃ ነህ ብሎ አይራራለትም የሚያጸድቅ መልካም ስራ ነው ደሃ ስለሆንክ አይደለም ሀብታም አይጸድቅም አልተባለም ቅዱስ አላዛር ቅድስናው ነው ያን ሁሉ ደዌ ያን ሁሉ ድህነት የተሸከመ ስለ ክርስቶስ ስለ እግዚአብሔር ፍቅር ነው ለዚያ ነው ሄዶ ህፃን አብርሃም ወረሰ የአብርሃም ጎን አገኘ ነው ሲኦል ወረደ ሄዲየ ነው ዛሬ እኮ ነው ያዘው እንደግነት እኮ ያለያዝንም ነው ሲኦል ከገባ በኋላ ምን ሆነ ጥሩ ሰው ሆኖ ቁጭ ችግሩ ያውና አብይን እስቲ አርኪ አስታውሱኝ ስመድረ ሞቱ ለሰብ አልቦቱ ንስሐ የሚለው ተዘክረከ ክርስቶስ ስቃያተ አብይ ብዙሃ ወርህጸተ ነፍሱ ፍሉሃ ኢታጽን ብየል በከር ሩሃ እስከት መየጥ መንገሌ ከጽንሃን ይጸንሃ እስመድረ ሞቱ ለሰብ አልቦቱ ንስሐ ሰው ከሞተ በኋላ ንስሐ አለው የለውም ስለዚህ ንስሐ እስከምገባ ጌታ ሆይ ስለ አቡነ አብይ ብለህ ጠብቀኝ ታገሰኝ ነው ነው እዚያው ነው ለራሱ አማራጭ ሲያጣ ለወንድሞቹ እባክህን አላዛር ላክልኝ
ካልሆነ ከሙታን መካከል አንዱ አይ የለም እዚያ በኋላ በሲኦል ያለች ልመና ዋጋ የላትም። ግን ልመናውን አቀርቧል። በ28 አባታችን አባ ቴዎዶሲዮስ ሊቀ ጳጳሳት ታላቁ ቅዱስ ማይተም ማሰር ያስተማረን ዘእልበረዳይ ቅዱስ ያዕቆብ፣ በ29 ነገስት ጻድቃን ቴዎድሮስ ወማርቆስ። እስቲ ማርቆስ ዘደብረ ቶርማቅን እናንሳው። በሮም ግዛት የዛሬ 1600 ዓመት አካባቢ አንድ ማርቆስ የሚባል ንጉስ ነበረ። ይሄ ማርቆስ የሚባል ንጉስ ደግ ነበረ፣ እግዚአብሔርን የሚወደው። የዛሬውን እንደው የዘንድሮውን ቅድም አንድ ጓደኛዬ ጋር እየመጣሁ እንደው ዶክተር አብይ በድብቅ ተጠምቆ ኦርቶዶክስ ነው አላሉ አለኝ። ያው አሉ ነው ሁልጊዜ እንላለን አይደል? የዚህ ዘመን ወሬ ምንድን ነው? አሉ ነው አናውቅም፣ የለንበትም። እንደው እንደዚህ ተብሏል አሉ። ደግሞ አሉ ብቻ እኮ ቢበቃ ጥሩ ነው። ሰምታችኋል አይደል? አንድ ባል ሚስት ወረኛ ናት አሉት። ተው የሚስቴን ስም አታጥፉ፣ ፈትናት እስቲ፣ ወረኛ ናት አሉት። እግዚአብሔር ወረኛ ሚስት አይጣልባችሁ። ማግባት ከፈለጋችሁ ይሄ ነው፣ ካልፈለጋችሁ ተውት፣ መብታችሁ ነው። ግን መንኩሱ መብታችሁ ነው ሲባል ከተማ ማጭበርበር የለም። ሚስት ወረኛ ናት፣ ይሄ ነገር በዛ እስቲ ልፈትናት ይልና አንቺ እቴ ይላታል። አቤት አረ ጉዱኛለሁ። ምንድን ነው ዛሬ ሌሊት እንቁላል ጥያ አደርኩ እኮ። ምን እንቁላል ጥያ አደርኩ? እዚሁ ከፍ ያለ ከዶሮ እንቁላል አመጥቶ ይኸውልሽ። ግን አደራ እንዳታዋርጪ፣ ለሰው እንዳትናገሪ። እዛ ስንት ቀን በኋላ አንዱ ጓደኛ ይመጣል። አንተ አቤት ምን ክፉ ሰው ነህ? ምን አረኩ? እኔ ሚስጥረኛ አይደለሁም እና ምን ደበቅኩ? 100 እንቁላል ስትጥል ድረስ እንዴት ሳትነግረኝ? እንግዲህ ሚስቱ ስንት ብላ ነው ያወራች? እግዚአብሔር ይወቀው። አንድ ብሎ ነገራት፣ ሁለት ብላ አወራች። ሁለት ብሎ የሰማ አራት፣ አራት ያለው 8። ተቀጣጥሎ አቤት ወሬ። እንዲያው እኮ ፈረሰኛ ከፈታው ምን የፈታው ይባላል? ወሬ የፈታው ይባላል። ባደራችሁን እግዚአብሔር ከወረኛነት ይሰውራችሁ። ደግሞ እንደዚህ ትውልድ ይሄ ፌስቡክ እግዚአብሔር ስልጣን ይሰጠኝ። አንድ ቀን ነበር ድርግም የማደርገው ወሬ በቃ የማይወራ ወሬ የለም። ደግሞ እኮ ተጨባጭ ነገር ቢኖረው ሰው ጥሩ ነው። ትውልዱ ንጹህ ነው፣ ከእውቀት ማለት ነው፣ በሌላ አይደለም። ይሄ ከእውቀት ንጹህ የሆነ ትውልድ፣ ከፍቅር ከትዕግስት ከማስተዋል ንጹህ የሆነ ትውልድ ወሬውን ሰውት እና ቀደም ለዚያ ነው የምናወራው ወሬ ሁሉ ምንድን ነው? አሉ ነው። ቅድም ምንድን ነው አሉ ያልኩኝ? ዶክተር አብይ አህመድ በድብቅ ተጠምቆ ኦርቶዶክስ ነዋል አሉ ነው። ያርገው። ለማን ጥቅም? ለራሱ ለማንም አይደለም፣ ያርገው ነው። ለምን መንፈስ ቅዱስ ያደረበት መሪ ጥሩ ነው። ለምን ቅዱስ ማርቆስ እመቤታችን ከመውደዱ የተነሳ መጣችና ወዳጄ ማርቆስ ምን ላደርግልህ ትወዳለህ አለች። እመቤቴ እኔ በማስተዳድረው ግዛት ኃጢአት ይጥፋልኝ፣ ሰው አይጣላ፣ ሽፍታ አይኑር፣ ሁሉ ሰው በፍቅር ብቻ ይኑር። ዛሬ እንደዛ የሚባል እንደመር ፍቅር ነው ይቅርታ ነው ይባላል አይደል? መሀል ሜዳ አይመጣም ጥንካሬ ከሌለ። ከልጁ አማልዳ ለአምስት ዓመት ኃጢአት በግዛት ሁሉ ጠፋለት፣ ፍቅር ብቻ። ፍርድ ቤት የለ፣ ፖሊስ የለ። እንደው የዘንድሮ ፖሊስ እግዚአብሔር ይማረው እ አስተያይታል ነው እኮ በጣም ችግር ነው። ብዙ ነገር እናውቃለን፣ ብንናገር አናልቅም። አሁንስ መብት ተሰጥቶናል መሰለኝ። እና ፍቅር አንድነት ሆነለት። ኋላ ስለወደዱት ሰጉለት። ምን ብለው ልክ በዚህ ዘመን ላለው መሪያችን አረ እንደው እንዳይገሉብን ይባላል አይደል? እሱን ደግሞ እንዳይመንንብን ተብሎ ተፈራ። ምን እናድርግ? አንዲት ቆንጆ ድንግል ፈልገን እናገባው እንሰራው ተባለ። እቺን ነገር ሰማ። መጥተው እናጋባ አሉት። አረ አልፈልግም አለ። አይ የለም በግድ ነው ታገባለህ አሉት። እሺ ከእግዚአብሔር ጋር ልምከርበት ብሎ ሲወጡ ሂዶ እመቤታችን ፊት ተንበርክኮ አለቀሰ። እመቤታችን ብቅ ብላ ምነው ወዳጅ አለችው። አሁኑኑ ማምለጫዬን አምጪ አለ። ሌሊት ተደብቀ ውጣና ደብረ ቶርማቅ ሄዳለችው። ሌሊት ልብሱን ቀይሮ ወጥቶ ቶርማቅ የሚባል ተራራ ሄደ። 60 ዓመት ከዛ በኋላ ሰው አይቶ አያውቅ። ማርቆስ ማለት እሱ ነው። ማይሌተ ጽጌ ትዕግስትኪ ፈድፈደ እምትዕግስተ ኢዮብ ጻድቅ ወማርቆስ ዘቶርማቅ
ወገብረ ክርስቶስ መራዊ ተወካፈማ በጻንቅ የመቤታችንን መከራ ከማን ጋር አነጻጸረው? ከኢዮብ ከማርቆስ ደብረ ተርማቀና ከገብረ ክርስቶስ መራዊ። የኢዮብ ከባለ ጠጋዋነት ወደ ድህነት፣ የማርቆስ ከንጉስነት ወደ ነዳይነት፣ የገብረ ክርስቶስ መራዊ ከሙሽርነት ወደ ቁስል ወደ ድህነት። ለዚያ ነው የመቤታችን ትግስት ከነሱ ጋር አነጻጸረው። ትግስት ከፈድፈደ ያንቺስ በለጣል ሊቁ አባጽ ገብርሃን እና በኋላ ይሄ ቅዱስ ሰው ሲያርፍ ማን ይገንዘው? ሰው የለ። አባቶቻችን ሰው መጣ እግዚአብሔር ወጣ፣ ሰው መጣ ነገር መጣ ይላሉ አይደል? አስቸጋሪም ከሰው ጋር መኖር እኮ ችግር ነው። አንዳንዴ ጥሩ ነው፣ አንዳንዴም ችግር ነው። ማን ወረደ? 12 ሐዋርያት። ማን መጣ? ሊቃነ መላእክት። ሊቃነ መላእክት እየገነዙ ይዘምራሉ። ቅዱስ ማቴዎስ ያነባል። እንዲያውም አበውን ይላሉ መጠነ ሐምስቱ በእመት ተለዓለ በድኑ ይላሉ። ስጋው አምስት ክንድ ከፍሎን የተገነዘ ቅዱስ ማርቆስ ዘደብረ ተርማቅ ወይም ቅዱስ ማርቆስ ንጉሰ ሮሜ ይባላል። እንዲያው በረከቱ ጣይሙ ይደርብን። በተለይ መቤታችን መውደዱ በጣም ይደንቀኛል። በጣም ሌላኛው ንጉስ ቴዎድሮስ እጓለ አንበሳ ወልደ ዳዊት ከ1396 እስከ 1399 ለሶስት ዓመታት የነገሰው ቴዎድሮስ የሚለውን ስም ያስወደደው ኢትዮጵያዊ ንጉሠ ነገሥት በጣም ዜና ህይወቱ ድንቅ ነው። በዛ ዘመን ቤተ ክህነቱንም አረመ፣ ቤተ መንግስቱንም አረመው። አብያተ ክርስቲያናትን አነጸ፣ ገዳማትን አጸና፣ ነዳያንን መገበ። ስለ ቅድስናው በሞተ ጊዜ ባህር ተከፈለለት፣ ከመቃብሩ ምንጭ ፈለቀለት፣ ቀስተ ደመና ወረደለት፣ ድንቅ ድንቅ ነገር ተደረገለት። የኢትዮጵያ ንጉሠ ነገሥት የዚያን ቀን ሰባቱ መስተጋድላን ዘእምደብረ ቆኖ እና አባ ሆር አባ ብሶይ እና አባ ሆር ሳነ ቅድስት ይድራ ቅድስት እናታችን፣ እንደዚሁም ኢትዮጵያዊ ሰራዊት አለቃ ቅዱስ አምደ ሚካኤል ዓመታዊ በዓሉ ነው። መልአከ ሥራዊ ሆሙ ለነገሥተ ኢትዮጵያ እሉ እሙንቱ ዘርአ ያዕቆብ ወበእደ ማርያም ወእስክንድር ይላል። ከአጼ ዘርአ ያዕቆብ እስከ አጼ እስክንድር ድረስ በሶስት ነገስታት ዘመን ያገለገለ ቅዱሱ ሰማዕትና ጻድቅ አምደ ሚካኤል የሰራዊት አለቃ ኢታማጆር ሹም ፊታውራሪ ነበር። ፍልሰቱ ነው። ሁለት ጊዜ ነው የፈለሰ፣ አንደኛ በእስክንድር በኋላ በልብነ ድንግል ዘመን ማለት ነው። በ30 መጥምቁ ዮሐንስ ተወለደ። መጥምቁ ዮሐንስ ምንድነው ትሉኝ እንደሆነ መልአክ ነው፣ ክንፍ አውጥቷል። መጥምቁ ዮሐንስ ነብይ ነው። ወአንተ ንጻን ነብይ ልዑል ተሰማይ ተብሏል። ቅዱስ ዮሐንስ ሐዋርያ ነው። ለምን? ነሱስ መቀርበት መንግስተ ሰማያት ብሎ አስተምሯላ። ቅዱስ ዮሐንስ ሰማዕት ነው፣ አንገቱን ተቆርጧል። ቅዱስ ዮሐንስ ጻድቅ ነው፣ ትሩፋት ተገኝቶበታል። ባይታዊ ነው፣ 25 ዓመት በበረሃ ብቻውን ኑሯል። ቅዱስ ዮሐንስ ድንግል ነው። ምን ቀረን? ቅዱስ ዮሐንስ ያለው ነው ምንድን ያለው? ይላል ሁሉንም ነው ቅዱስ ዮሐንስ። ይሄ ይበቃናል። ወላጆቹ ዘካርያስና ኤልሳቤጥ ድንቆች ናቸው። በስተርጅና ልጅን ያገኘ የዚያን ቀን ማርያም ማለት አደናግል ቅዱሳት አሃት አልአዛር የሉቃስ ወንጌል ምዕራፍ 10 ዮሐንስ ወንጌል ምዕራፍ 11 ምዕራፍ 12 ታሪካቸውን ታገኛለች። ደናግል ቅዱሳት ማርያም ማርታ የዚያኑ ቀን አባ ጌራን መስተጋረል እንደ ሲያተ እንደ ከህንድ እግዚአብሔር በጸሎቱ ካውራጃው ኃጢአትን አጠፋለት፣ አጋንንትን አሰረለት። ሰይጣን ግን ክፉ ነው። በሴት መስሎ መጥቶ ድንግልናውን አጠፋበት። እንዘይ ጎድ እንግዳሁ ወንዘይ ዘብጥ ርእሶ ነው የሚለው። ደረቱን ሲደቃ ጭንቅላቱን በድንጋይ እየመታ ነው ንስሐ እየገብቶ አልቅሶ ያረፈው ታላቁ ቅዱስ አባ ጌራን መስተጋድል። ሐምሌ አንድ ቀን ዛሬ ነው ትናንት ነው ዛሬ ነው ሐምሌ አንድ ቀን ዛሬ ያው ታላቁ ሐዋርያ ቅዱስ ቶማስ ስንክሳር ስታነቡ አንድ የሚገርም ታሪክ አለ። አንዳንድ ሰው ሞኛ ሞኝ ነው እናንተ ዝሙት መጥፎ ነው ዝሙት አትስሩ ብሎ ይለዋል። አንድ ይህን ትምህርት ሰማይ ነበረ እየሄደ ሴተኛ ዳሪ የምንላቸው ሰዎች ጋር ያድራል። ኋላ እንዲሁ አንዲት ነገር ልቀማምስ ብሎ ሄዶ ይገባል እዛች። ባለፈው አንዱ ጓደኛችን እንደሆነው ማለት ነው እኛ ልጆች እያለን አንድ የአብዬ ጊዜ ዲያቆን የማታ ትምህርት ይማራልና ትምህርት አምሽቶ የት ይሄዳል? እንኳን የመስክ ታውቃላችሁ። እግዚአብሔር በእውነት ተቸግረው ነው
በእውነት የገንዘብ ጦት ማን ፈርድባቸው? እግዚአብሔር ግን ከዚያ ህይወት እንዲወጡ ይርዳቸው። በእውነት በጣም ነው ማዝን፣ አልፈርድባቸው። ወደው አይደለም ማንንም አካሉን ለመሸጥ ፈቃድ ያለው አይመስለኝም። ይሄንን የሚያደርጉ ባለጌን ራባህን ብቻ ናቸው እንጂ ኢትዮጵያዊ እንዲያደርጋል ብዬ አላምንም። እና አውቀም እሱን ቆየ መስካካቢ እንደሚሰራ ማታ ሄዶ ሻይና ዳቦ አለ ይላል። ደግሞ ሻይና ዳቦ ጭራሽ አዎ አለ ግባ ብላ ታስገባል። ጥርቅም አድርጋ ዘጋችሁ በሩ። ለምንድን ነው የምትዘጊው? ብርድ ነው ይበርዳል ብዬ እንዲያው እኔ ብጤ ነው። እሺ ብሎ ቁጭ ኋላ አረቂ ቀረብ። ምንድን ነው ይሄ አረቂ? ምን ላረገው? ጠጣዋ እንዴ? ያሰክረኛል። አያሰክርም፣ ሞቅ እንዲል ነው ብርድ ስላለ። ኋላ ትንሽ ቆይታ ከጎኑ ቁጭ ምን እያደረግሽ ነው? ልትነካው ስትል እችን ይወዳል የመምህር አሽከር ብሎ በቁሙ አንስቶ መሬት ላይ ፌርሜሎ ነው የሚባል የእሳት ማንደጃው ግልብጥ ብሎ እሷ ላይ ኦ ያለች። ምንድን ነው ሲባል አስገድዶ እንደዚህ ሊያደርገኝ። ኧረ አይ ዘመን ሰው ፖሊስ መጥቶ እስር ቤት አመለጠ። ግን እንደዚያ በማድረጉ አመለጠ፣ ክህነቱን አተረፈ። ይሄኛው ደግሞ ቅዱስ ቶማስ እንደዛ ሲያስተምር ይሰማና እንደው ሊቀማምስ ሲገባ እዛች መሸታ ቤት ቤተመያሲ ይለዋል መጽሐፍ፣ አብረን እንተኛ ትለዋለች። አይሆንም፣ ሐዋርያው ገስጾናል። አይሆንም፣ አንተ ዝም ብለህ እንተኛ። አይሆን ስትጨቀጭቀው ምን ትላለች እቺ ብሎ ሰይፉን አውጥቶ አንገቷን ብጥስ አድርጎት ቤት። ኋላ በማግስቱ ደግሞ አቤት አቤት፣ እኔ እኮ ይገርመኛል፣ ማጅራቶቹ ምኑም ቤተክርስቲያን ተሰብስቦ ሁሉ ሰው ሁላችን ማጥያታችን ደብቀን ብዙ ነገር አለ። ቅዱስ ቶማስ ያውቃል እኮ ህብስት ባረከና እንካ ቅመስ አለው። ሊበላ ብሎ ሲቀበል እጁ ደረቀች። ዘው ላይ ምን ሆነሃል አለ። ኧረ ምንም አለ። አይ የእግዚአብሔር ጸጋ ዘልፋለችና እውነቱን ተናገራለሁ። ተናዘዘ። እንዴት እንዲያደረክ? አሀ እሷስ ነፍሴን ልታጠፋ አይደል የመጣችው? ነው ነውር ነው። ናበላ ሳየኝ አለ። ወስዶ አሳየው። ቅዱስ ቶማስ ጸሎት አደረገ። በል እጇን ይዛ አስነሳት አለው። እንዴት አድርጌ? ቀድሞ እኔ የገደልኩሽ አሁን ኢየሱስ ክርስቶስ ያስነሳሽ በላት አለው። እንደዚያ ብሎ ሲላት ብድግ ብላ ቀጥ ሰገደች ለቅዱስ ቶማስ። ኋላ ወዴት ነበርሽ? ምን አየሽ? ንገሪን አላት። አይ አልናገርም አለች። ለምን? እንዘ ምስሌ ሀሎ ከትቤል ሆኗ ትስቲ አለኒ እፎ ለዘለ ከጼው አለችው። በጌታ ቀኝ ላይ ቁመህ አይቼሃለሁ እኮ አንተ ታውቀልን ያየሁትን አንተ ተናገር እንጂ የለም አንቺ ነሽ መናገር ያለብሽ። የሲኦልን ነገር ተናገረች ዘርዝራ። በዚህ ምክንያት ብዙዎች አምነው ተጠመቁ። አግናጢዮስ ምጥውል አንበሳ ዛሬ ይከበራል፣ ገና በሰባት የምናከብረዋል። ቅድስት ቅፍሮንያና ቅድስት ኦሪያና ሁለት እህትማማቾች ዛሬ አክብረናል። ገብረ መድን አባ ገብረ መድን ኢትዮጵያዊ ጻድቅ መነኮስ ብዮክና ብንያሚን የእግዚአብሔርን መስዋዕት እባብ ሲበሉ አዩ። እባቡን ገደሉት። ኋላ እንብላው እንብላው ተባባሉ፣ እባቡን ማለት ነው። እግዚአብሔር ቢያዝንብንስ? እንጠይቀው እግዚአብሔርን። ሲለምኑ መልአከ እግዚአብሔር መጣ። ምን ፈልጋችሁ ነው? የተቀደሰውን መስዋዕት በልቶታል እባቡ፣ እኛ ገልነዋል። ስለዚህ በውስጡ የተቀደሰ ነገር ስላለው ልንበላው ነው፣ ብሉት፣ ግን ትሞታላችሁ በመርዙ አላቸው። አረ ይሁንብን። በልተውት በዚህች ቀን አረፈ። ፍቅርች ናት፣ የተቀደሰ ነገር ስለያዘ በሆዱ ውስጥ ማለት ነው። ምክንያቱም ስለተዋሃደው ሰንጥቀው ማውጣት አይችልም። ሃይማኖት ነው፣ እምነት ነው። እነዚህ ቅዱሳን ነበሩ፣ እነ ቅዱስ ክሌዎስን ጨምሮ ሌሎች አባቶቻችንም ነበሩ። ነገ ደገኛው ሐዋርያ ቅዱስ ታዲዮስ ይከበራል። በሶስት ቅዱስ ቄርሎስ አምደ ሃይማኖት ይከበራል። በአራት 12ቱ ደቂቀ ነቢያት ይከበራሉ። በአምስት ብርሃናት ዓለም ጴጥሮስ ወጳውሎስ ይከበራሉ። በስድስት ቅዱስ እዝራና መርቄሎስ ይከበራሉ። በሰባት ስላሴ አብሮ አባ ጊዮርጊስ ዘጋስጫ አደራቸው። ልደታቸውም ያ ቀን፣ እረፍታቸውም ያ ቀን ነው። ታላቁ ሲኖዳ አርሲ መትሪዳ ያን ቀን ነው የሚከበሩት። አብርሃም አባታችን የአብርሃሙ ስላሴ የሚባለው ያ ቀን ነው። በስምንት አቡነ ኪሮስ፣ አርባዕቱ እንስሳ፣ አባ ብሶይ ታላቁና አባ ሚሳኤል እንዲህ እንዲህ እያለን በዓላትን እያከበርን እንሄዳለን። የምንገናኘው እግዚአብሔር ቢፈቅድ የዛሬ ሁለት ሳምንት በታላቁ ሊቅ በቅዱስ ኤፍሬም ሶሪያዊ ነው የቤት ስራ። የዛሬ ሁለት ሳምንት ሁላችሁም የሰባት ቀን ውዳሴ ማርያም ደግማችሁ ነው የምትመጡ። ሐምሌ 15 ቀን የሰባት ቀን ውዳሴ ማርያም ትደግማላችሁ። ግዴታ ነው፣ ትእዛዝ ነው። ተናግሬያለሁ። ትእዛዙ የማን ነው? እግዚአብሔር ይወቀው። ለጊዜው የኔ ነው ብላችሁ ያዙ፣ ድገሙ። የሰባት ቀን ውዳሴ ማርያም ምንም ድርድር የለም። 15 ደቂቃ ማያወስድ
ሐምሌ 15 ቀን አደራ አደራ እንድትደጉ ይሄን እንዳትረሱ። ሐምሌ በጣም ደገኛ ወር ነው፣ ብዙ ቅዱሳን እናከብርበት ነውና እግዚአብሔር አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ስሙ የተመሰገነ ይሁን። ወራ ክረምቱን በሰላም አስፈጽሞ ከአዲሱ ፀሐይ ከአዲሱ ብርሃን ከአዲሱ ሰላም ከአዲሱ ፍቅር ከአዲሱ ጸጋ ሁላችን ያድርሰን። እናመሰግነው ዘንድ ሁላችን እንነሳ።